አንድ መናገር እንፈልገው ነገር አለ። ኢትዮጵያ ውስጥ ሁለት ሲቀብጡ የሚያምርባቸው ሴት አርቲስቶች አሉ። አንደኛው አቢላቃው ነች። ሁለተኛ እንደኔ ኢን ማይ ኦፒኒየን ሁለተኛ ጥቀሽ ብትለኝ ፍቅር ነው። ስቴጅ ላይም ባክስቴጅ ከአቢላቃው ውጭና ከፍቅር ውጭ ባካችሁ በትህትና ባትቀብጡ ባካችሁ። ያደረገው ማን ነው? አድዋ ለሰው ልጅ አድዋ ለኔ ነው። ዛሬ እየጨርሻለሁ ብላ ሮፍነን ኑሪ ከተላፋና አልባ አመታት በኋላ እምነት እንደ ክቡር እግዚአብሔር ጋር ከኔ ጋር ሳይሆን እንደ ክቡር በቅርቡ እኔም ዛሬ ላይ ከሆነ የሚሸጥ እርግጠኛ ነኝ። በደም አይ ዊሽ እኔ ፍቅር አይ ዊሽ በጣም ፊት ለፊቷ ምናምን ስለሆነ ሳይሆን የምር በጣም ጥሩ ጊዜ ነው ማቃት። ግን በጣም ከምወዳት እና ከማደንቃት ስነ ስርዓት ካላቸው ውስጥ ከሚሰሩ ሴት አርቲስቶች አንዷ እሷ ነች። ባክስቴጅም ስቴጅ ላይም አንድ አይነት የሆነ ሰዎች ይህ ለሾ ብላ የምታመጣው አክቲቭ ላት እሷና እሷ የመሰነች የእውነት በጣም መወዳት ማክብራት። ደግሞ ይህን ቃሌን ሁሉ ያስታውሽሽ ፍቅር አድናቂ እዚህ ጋር ተገኝታል። አቋረጡ በደንብ ሳለው ምናምን የምር አብዚው አንድ አድናቂ ተገኝቷል። የምር እሷን ፍቅር ማግኘት ለምትፈልጉ አንደኛ ዩቲዩብ ቻናሏን ፎሎ አድርጉ፣ ሰብስክራይብ አድርጉ፣ ኢንስታግራም አካውንቷን ፎሎ አድርጉ፣ ቲክቶክ፣ ፌስቡክ፣ ሁሉንም ሶሻል ሚዲያ ላይ ፍቅር በኋላ እናስቀምጥላቸዋለን ከስር የሁሉንም ሶሻል ሚዲያ አካውንቶቿን። ክለብ ስትጫወት ደግሞ ማየት የምትፈልጉ ብዙ ቦታ ትሰራለች። ከምትሰራባቸው ዋነኛው ሮሌክስ፣ ላክስ አዲስ፣ ሬድ ሲ፣ ኢትዮጵያ ላውንጅ፣ ሮቪ ላውንጅ፣ ሚሚስ አዲስ እሷን ማግኘት ለምትፈልጉ ኢትዮጵያን ላውንጅ በአጠቃላይ ፎሎ ስታደርጓት ሁሉንም መረጃዎቿን እዛ ታገኛላችሁ። ልብሽ ንጹ ነው። ደግሞ ማማትሙ ትደርሻለች። ወድሻለሁ ፍቅሬ፣ ስላወቅኩሽ ደስተኛ ነኝ ማለት የምትፈልግ ነገር ካለ አታለቅሽም። እንዳንቺ ግን ሁሉ እያደነኩሽ እንዲንክ ምናምን እንኳን አት አልገርምሽም አይኖ ምናምን እንኳን ዛሬ እርሜን የሚቀባባል ቁም ነገር ወደዚህ ከመምጣቴ በፊት ስራ እንደነበር ረስቼው ነበር። እሺ ረስቼዋለሁ። እና ጋራዥ ውስጥ ነበር መኪና የሚሰራው። ከዛ ደውሎልኝ ፍቅር የት ደርሽ? ምንድን ነው የት ነው የምደርስ? ጋራዥ ነኝ ያለ። ከዛ ድንገት በቃ
ፀሐይ ላይ ምናምን የግድ ደግሞ እንደዚህ አይነት ትልልቅ ኢቨንቶች ላይ ታውቃላችሁ፣ ሁሉም ሰው ሞዴል አይጠፋም፣ ብዙ አርቲስት አይጠፋም። ፍንጥ ብለ ሜካፕ ተጠቅሞ አምሮ በኋላ ወንድ ይመስስ ጠባብት አሁን ላለማምሰልሽ ምን አረጋግጫል? ምንም አይገርምሽም? ምንም አረጋግጫል። ግን ለማንኛውም ስለዚህ ያላለቀስኩበት ዋናው ምክንያት ሜካፕ እንዳይለቅ ነው እንጂ የምር ፊል አድርጋለች። ተሰምቷልእና በጣም ግን ደስተኛል። ቆንጆ በጣም ቅርብ ጊዜ ያወቅኳት በጣም ለውደት በጣም ማከብራት በጣም መወዳት ደስ ብለኛል። ደግሞ ሲያወቅሽ እዛ ላይ ደግሞ ብዙ ጊዜ ማለት አልደግመውም ነው ማወራሽ እንዲህ ያረግ በጣም መጥፎ አመላለ ምን መሰላችሁ? ስብሰባ ምናምን ብዙ ነገር ብዙ ቴክስት የለኝም እያልኩ አቴንድ ማድረግ ቴንክ ዩ ሶ ማች ኖ ልገኝ ይችላሉ ቦታ ላይ አሁን ቅድም ተደብቄ ነበር ኋላ ለዛ ነው ያላየሽ መጀመሪያ ስጭ እዛ ከጀርባ ተደብቄ ነበር ና ምንም ቴክስት የለኝም ረዥም ሰዓት ምን እና አሁን ደግሞ እራት አዘናል በጣም እርቦኝ ማለት ነው ልሞት ደርሽ አንድ ነገር አልሰማሁም አንድ ነገር አላየሁም አሁን ገና ነው ውስጥ የገባሁት ቅድም ደግሞ ግዘት ላንቺ ለማሳየት የምስልምንም ሊያሰሩን አልቻሉም። ባይተወይ ማድረግ ያለባችሁ አጋጣሚውና አጋጣሚዎችን ተጠቅማችሁ መስራት ያለባችሁ ነገር ካለ ስሩ። ፍሎግ የሚሆን ዩቲዩብ ቪዲዮ የሚሆን ስሩ። አሁን ይህን ሞመንት አናገኘውም ብለን ነው እንጂ ፕሮግራሙን ንቀን አይደለም። አዎ በጣም ስፔሻል እንደውም ስታርት ለኔ በጣም ትልቅ ቦታ አለ። እንዲህ አይነት ነገሮች በጣም ትልቅ ቦታ አለ፣ ትልቅ ክብር አለ። ግን ደግሞ ይህንን ቦታ ከቦታው ሆኖ ደግሞ ላይቭ መስራት አይኖ የሚሞር ሁለተኛ ደግሞ ቢያንስ ምኞቴን ላሳያችሁ ስለፈለኩ እዚህ ቦታ ላይ እነሱ የደረሱበት ቦታ ላይ ዛሬ ጀማሪ ሊሆን ይችላለሁ፣ ነገ ከነገ ወዲያ እነሱ የደረሱበት ቦታ ላይ ሰርቼ በስራ ነው ማምነው፣ ሰርቼ እግዚአብሔር ረዳኝ እዚህ ቦታ ላይ እደርሳለሁ። አንድ ቀን ይሄ ነገር እንደ ማስታወሻ ይቀመጣል። ሰው ፍቅር እንዲህ ብላ ነበረ ይህ ትሉ የሆነ ወይም ደግሞ እንዲህ ብዬ ነበር በደም ቲቪ ላይ ያው ሞስት ፕሮባብሊ ሰይፉ ላይ ነው ልትቀርቢ የምትችው። ሰይፉ ላይ ስትቀርቢ ይህን ቪዲዮ እና ወደፊት ሰክሰስፉል ሆነሽ ያለውን ቪዲዮ ሰይፉ ጎን ለጎን አድርጎ እንደሚያሳይ አምሹር። ታዲያ አደራሽ እድሜሽ እንዳትናገር የአበሻ ሚም መጮ ተሞልቶልቀእህቴኔ ወድሻለሁ እድሜ እዚህ ላይ እንዳትልክ ላሽ እድሜ ሲል የለኝም የለኝም። ከየት ይመጣል? አመጣሁ ቤት እየጮህን ነው። በጣም እየጮህን ነው። እየረበሽ ነው። ያው ረባሽ በመሆን ነው የምታወቀው። አኖይ በማድረግ ነው። እናንተም ታውቃላችሁ። ቀለ ጨምላቃ ምናምን የምትሉ ምናልባት ለዚህ ባህሪ ሊሆን ይችላል። ባይደው አንድ መናገር የምፈልገው ነገር አለ። ኢትዮጵያ ውስጥ ሁለት ሲቀብጡ የሚያምርባቸው ሴት አርቲስቶች አሉ። አንደኛው አቢላቃው ነች። ሁለተኛ እንደኔ ኢን ማይ ኦፒኒየን ሁለተኛ ጥቀሽ ብትለኝ ፍቅር ነው። ስቴጅ ላይም ባክ ስቴጅ ከአቢላቃ ውጭ እና ከፍቅር ውጭ እባካችሁ በትህትና ባትቀብጡ እባካችሁ። አይ ማርያም ያምርብሻል። አንቺ ስለማታውቂው ነው እንጂ ያምርብሻል። ሁለቱ ብቻ ነው የሚያምርባቸው። ይሄ ቅብጠት ሪል ከኔቸር የሆነ ቅብጠት ለሾ የሆነ ቅብጠት አለ። አንድ ከመውጣታችን በፊት እናዘው በጣም ከዚህ በኋላ ሁለት ቦታ የምትገባ ሰነች ቀኑ ሐሙስ ቀን ነው ሬድሲ እና ኢትዮጵያ ላውንጅ የሚባል ትገባለች። ምናልባት ይህን ቪዲዮ ስታዩ ሐሙስ ቀን ከሆነ ጊዜ ሳታባክኑ ለባብሳችሁ ሪዘርቭ ዳርጋችሁ ኑ። በቃ ሌላ ቃል አረጭ
ወደ ሰባ አውሪ መብት ልዝግኝት